ያኑሌ ጨለንቆ ታሪክ ተሰንጥቆ ግማሹ ተቀብሮ ግማሽ ተጨፍልቆ የወንድ አያቴ እጅ በቢላ ተቆርጦ ሬሳውን ተረስቶ የእናቴን ጡት ቆራጭ ደም ካሳ ሳልጠይቅ ቀን ውሎ ሲያድር ጠባሳ ሳይደርቅ ይቅር ለአምላክ ብዬ ትቼ እንዳልተወው ምንድነው ንቀቱ ድብ እየደለቁ የአያቶቼን ገዳይ በኔ ላይ ማወደስ ዘመናት ካለፈ ስሙን አገዝፈው ጠባሳይ ሳይደርቅ ኃጢአቱን ሳልረሳ ንጉስ ነው የሚለኝ ሕፃኑ ደብተራ ስሙን እያነሳ ያ የጥቁር ንጉስ የኤኬራው መንፈስ ታቆለጳጳስ አንስተ በዝና ዲነግዴን ባንዳ ነው ልክ እንደ ጎበና ፊት አውራሪ ብለ አግዝፈ በጠራ ቋንቋይን ቀላቅለ ብጮ ብታቅራራ የኒናቱን ጡት ነካሽ ብትላባ መላ የጎደለው ታሪክ በጮት ላይ ሞላ የአያቴ ገዳይ ከሆነ ንጉስ ታዲያ የቱ ጋ ነው አንድ መሆናችን የጉማ ልጆች ነን ደም አለ በእጃችን የገዳ አባቶች ሽማግሌዎች ወጥተው ታሪክ አገላብጠው ከግራ ቀኝ አይተው ከኦዳ ስር ሆነው እንደ ቦረንቲቻው ለዋቃ ይቅር ብለው እንደ ኦሮምቲቻው ይቅርታን ጠይቆ በዳዩ ለምኖ የደም ካሳ ከፍሎ ጥፋቱን አምኖ ሳይሰረይለት የሰራው ኃጢአቱ ንግስናው ማውራት ምንድነው ንቀቱ ዘር ከዘር ለይቶ ንጉስ ተገደለ ለአንዱ ወግኖ ሌላው ከበደለ ልዩነት ነው እንጂ አንድነት የታለ የሞተን አንስቶ ህዝቡ ላይ ማንገሱ ድቤ እየደለቁ ስሙን ማወደሱ ካልሆነ ለነገር ሬሳን መቀስቀሱ ለማን ነው የሚበጀው ከጭድ መሃል ቆሞ ክብሪት መለኮሱ